የዛሬ የመርሃ ግብራችን መወያያ እንግዲህ በየሳምንቱ ነው የምንገናኘው። እንደ ከዚህ በፊቱ ከሶስት ያላነሱ ከአራት ያልበለጡ መምህራን በተመረጠው የመወያያ ሀሳብ ላይ ለ15 ደቂቃ ያህል ንግግር ያደርጉና ከዛ በኋላ ታዳሚው እዚህ የተገኘው ህዝበ ክርስቲያን የውይይት ርዕሱን በተመለከተ መምህራኑ በሚሰጡት ትምህርትና መግለጫ ግራ የሚያጋባ ወይም ለጥያቄ የሚጋብዝ ጉዳይ ከተፈጠረ መምህራኑ ከዚሁ ሳይወጡ በመርሃ ግብሩ አስተናባሪ አማካኝነት ጥያቄዎች እያዙና መምህራኑ ምላሽ ይሰጣሉ። ይኸው ይሆናል። ስለዚህ ወደ መርሃ ግብራችን ከመሄዳችን በፊት ርዕሱንና የመምህራኑ ስም ዝርዝር ኃላፊነት ገጽ እና በቅደም ተከተል ቀጥታ ወደ ውይይታችን እንሄዳለን። የዛሬ ርዕሳችን የየራሳችን ግላዊ አስተዋጽኦ ወይም ሚና አሁን ላለችው የቤተ ክርስቲያኒቱ ፈተና እንዲሁም ትንሣኤዋ ላይ ምን አይነት አዎንታዊና አሉታዊ ተጽዕኖ ወይም አስተዋጽኦ ያደርጋል ነው ርዕሱ። የእያንዳንዱ ህዝበ ክርስቲያን ማህበረ ካህናቱንም ሊቃውንቱንም ሊቃነ ጳጳሳቱንም ኤጲስቆጶሳቱንም ሁሉም በግላዊ ሚና አንድ ሰው ሆኖ በሚያደርገው ስህተትም ሆነ ልማት መልካምነትም ሆነ ጥሰት ሚናችን ምንድን ነው የሚል ነው። ይህንን ለመወያያ ያደረግንበት የመረጥንበት ምክንያት ብዙዎቻችን በቤተ ክርስቲያንም ይሁን በሀገር ላይ ችግር ሲፈጠር የችግሩን ባለቤት የምናደርገው እኛን አስወጥተን ነው። ችግሩ የችግሩን ባለቤት የምንፈጥረው የራሳችን የግላ ሚናችንን ሸሽገን ወይም እንዳይታይ አድርገን ነው። እነከሌ ናቸው ቤተክርስቲያኒቱን ህገ ቤተ ክርስቲያን ቀኖነ ሐዋርያትን የጣሱ ሊቃነ ጳጳሳት ናቸው። እነሱ እንዲጥሱት ዝም ብለው የተመለከቱ ሊቃውንቱ ናቸው። ሊቃውንቱ ዝም እንዲሉ ደግሞ ካህናቱ ዝም ብለዋል። ካህናቱ ዝም እንዲሉ ዲያቆናቱ ዝም ብለዋል። ዲያቆናቱ ዝም ምዕመናኑ ዝም ብለዋል እያል ሁሌ በቡድንና ራሳችንን ባላካተተ መልኩ ነው ወቀሳም ስናመጣ መፍትሄም ስናመጣ። ስለዚህ ችግሮች በአንድም በሌላ መልኩ ይመጣሉ። በቤተ ክርስቲያን ላይ የተለያዩ ፈተናዎች መጥተው አልፈዋል፣ ዋጋ አስከፍለዋል። አሁንም ያለው ያውናነት ስለሆነ የእያንዳንዱ ህዝበ ክርስቲያን የክህነት ማዕረጉን ግምት ውስጥ ሳይገባ ሁሉም ካህንም ቢሆን ምዕመንም ቢሆን ክርስቲያን ነው ዋና መጠሪያው። ከዛ በኋላ ነው ክህነት የሚመጣው። መጀመሪያ በአርባ በሰማንያ ተጠምቀን ክርስቲያን ከሆን በኋላ ነው ክህነት የሚመጣው። ዲያቆን፣ ቄስ፣ መነኩሴ፣ ኤጲስቆጶስ፣ ሊቀ ጳጳስ፣ ፓትሪያርክ እያለ የሚመጣው ከዛ በኋላ እና ህዝበ ክርስቲያን የሚለው ሁሉን ያጠቃልላል። እያንዳንዱ ህዝበ ክርስቲያን በግል ምን አስተዋጽኦ አድርጓል? ለቤተ ክርስቲያን ትንሣኤ፣ ለቤተ ክርስቲያን አገልግሎት ውድቀት ምን አስተዋጽኦ አድርጓል የሚል ነው ርዕሱ። ትምህርቱን የሚሰጡን እያንዳንዳቸው ለ15 ደቂቃ የሚሰጡን አንደኛ መጋቢ ሐዲስ አባ ገብረ እግዚአብሔር በጣሊያንና አካባቢው ሀገረ ስብከት የኡዴኒ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን አስተዳዳሪ ይሆናሉ። ሁለተኛው ደግሞ ቀሲስ ዶክተር መንግስቱ ጎበዜ የሉንድ በስቶኮል በስዊድን የሉንድ ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ ናቸው። ሶስተኛው መምህር ፋንታሁን ዋቄ። መምህር ፋንታሁን ዋቄ ደግሞ በተለያዩ የቤተክርስቲያን ግብረ ኃይላትና ማህበራት ላይ ስትራቴጂዎችን፣ እቅዶችን፣ ስልቶችን፣ ችግሮችን ቀድሞ በመረዳት መፍትሄዎችን በመስጠት ለፋው ደከመኝ ሳይሉ በሁሉም ጊዜ ቤተክርስቲያንን እየተከላከሉ እና ህዝበ ክርስቲያኑ እያነቁ ያሉ መምህር ናቸው። እንግዲህ አንዳንዶች ቀድሞ ያያሉ፣ አንዳንዶች ደግሞ ቀድሞ አይሰሙ እና አሁን ላለንበት ምክንያት ተናጋሪ መጥፋቱ ሳይሆን ሰሚ መጥፋቱ ነው። የሆነ ሆኖ ውይይታችን የህዝበ ክርስቲያኑ ግላዊ ሚና በቤተ ክርስቲያናችን ፈተናና ትንሣኤዋ የሚል ነው።
እንግዲህ ሶስቱ መምህራን የሚናገሩበት የመወያያ ርዕስ አንድ ቢሆንም የሚያቀርቡበት አውድ ስለሚለያይ እነሱ ሊያስተምር መስመር ሊሰጥ ይችላል ብለው ባሰቡት አውድ ያቀርቡልናል። ከ15 ደቂቃ በላይ ግን እኔ ሰዓት ስለሚይዝ እያንዳንዳችን 15 ደቂቃ ካልተጠቃለለልን እስከ 20 ደቂቃ ሆኖ ቀሪውን አንድ ሰዓት ለታዳሚው ጥያቄ የሚጠይቁበት ነው የምናደርገው። ወደ መምህራኑ ከመሄድ በፊት እዚህ 22 ይታዩ 22 እንግዶች አሉ የታደሙ። 22ታችን ሁላችንም የተላከውን ሊንክ ለምናውቀው ለቤተሰብም ለጓደኛም ሌላ ግሩፕ ላይም ካለን ሊንኩን በመለጠፍ መርሃግብሩ እንደተጀመረ ገልጠን እንዲገቡ ብናደርግ መልካም ነው። በዙም መግባት ያልቻሉ ደግሞ በዩቲዩብ ላይቭ ስትሪም እየተደረገ ስለሆነ በኢትዮጵያ ተጠይቅና በኢትዮ ቱምቢ ሚዲያ በሁለቱም እየተላለፈ ስለሆነ በዚህ መግባት ካልቻሉ ዩቲዩብ ላይ መከታተል ይችላሉ። እንግዲህ ቀጥታ የሚሄደው ወደ መጋቢ አዲስ አበባ ገብረ እግዚአብሔር ነው የሚሄደው። 15 ደቂቃ ተሰጥቶታል። በዛ ቢያጠናቅቁ ጥሩ ነው። ከተሳበ ግን 20 ደቂቃ ወሰኑ ይሆናል። ይቀጥሉ አባታችን። ክቡራን አበው ካህናት፣ አበው ዲያቆናት፣ እንዲሁም የቤተ ክርስቲያን የቁርጥ ልጆች ሁላችሁም በዚህ መርሐ ግብር ያላችሁ ምዕመናን ወንዶችም ሴቶችም በአምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ እያልሁ እንደ እግዚአብሔር መልካምና ቅዱስ ፈቃድ ድክመታችን እና ደግሞ እንዲሁም ከድክመታችን በመመለስ ወይም በመስተካከል ለቤተክርስቲያናችን ድልና እያንዳንዳችን ድርሻ ምንድን ነው የሚለው ነው። ለፈተናዋም ለትንሣኤዋም ለልልናዋም እያንዳንዱ ሰው ድርሻ ምን ይመስላል የሚል ነው ርዕሱ። እያንዳንዱ አስተዋጽኦ ወይም ሚና፣ ምናልባት ሚና የሚለው አስተዋጽኦ የሚለው እንግዲህ ላሉታም ላመንታም ይጥቀም አይጥቀም አማርኛውን አላውቅም። ለማንኛውም ለቤተክርስቲያናችን አሁን ላለብሽበት ፈተና የእያንዳንዳችን ድክመት ወይም ድርሻ ምን ይመስላል የሚለውን ለእግዚአብሔር ፈቃድ እንግዲህ እኔ ብዙውን ጊዜ የማተኩረው ካሳለፍኩት ሕይወት ከማውቀው አንጻር ነው። የማውቀውን አብዛኛው እውነታ ነው በተግባር የታየ ማለት ነው። ግለሰብ ተኮርም የትኛውን ተኮርም ያደርግ አይደለም። በዚያ ልክ እንድትረዱኝ ለማለት ነው እንግዲህ ለፈተናዋ መቼስ ፈተናው ካልታየ ከፈተና መውጣት ስለማይቻል መጀመሪያ ስም ብናስቀድም የተሻለ ስለኛልና እንግዲህ ቤተክርስቲያን ሁላችንም አክብራ በተለይ እኛን ካህናትን በቤቷ ያለ ስጋ ወላጆች እናትም አባትም ሆና ላለንበት አሁን ላለንበት ለደረስንበት ደረጃ ከነ ኃጢአታችንም ሁሉ ተሸክማ እዚህ አድርሳናለች። በዚያ ልክ እንዲያው ብድራቷን መመለስ እንኳን ባንችል ፈተና ከመሆን ብንቆጠብ መልካም ነበር። ግን እንዳለመታደል ሆኖ በውስጧ ያለን ሰዎች ነን ብዙ ጊዜ ለፈተናው አብዛኛውን ምንጭ ምን ሆነው ማለት ነው። እና ከዚያ እንግዲህ አንኳር አንኳሮችን ለማየት እሞክራለሁ። እንግዲህ ለፈተናዋ ውድቀት አንደኛውና የመጀመሪያው ስጋዊ ፍላጎትን አለመግታት ወይም የጥቅም ሰው መሆን ነው ብዬ ነው የማስበው። እንግዲህ በተለይ እኛ ቤተክርስቲያን ትምህርት የተማርን ሰዎች ወይም በዚች ቤተክርስቲያን ፊደል ቆጥረን እዚህ የደረስን ሰዎች ሁላችንም እናውቀዋለን። መጀመሪያ ስንማር እንዲሁ በሃይማኖት ታንጸን ቤተክርስቲያናችን አገልግለን ህዝባችን አገልግለን ሰማያዊ ደሞዝ እና ሰማያዊ ክብር እናገኛለን ብለን እንጂ ምድራዊ ጥቅም፣ ምድራዊ ደሞዝ እናገኛለን ብለን ሁላችንም ፊደል ስንቆጥር በዚህ መልኩ እንዳልመጣ እናውቀዋለን። ነገር ግን
ከጊዜ በኋላ እንዳጋጣሚ ሆኖ ሰው ባሰበበት አይኖርምና በተለያየ አጋጣሚ በተለይ ወደ ከተማ አካባቢ የተሰማራን ሰዎች በከተማ አካባቢ ለአገልግሎት የተሰማራን ሰዎች የቀደመ ሐሳባችን በመቀየር በተለያየ ምክንያትም ቢሆን ዋናው መነሻው የራሳችን ድክመትም ቢሆን ለዚያ ደግሞ እይታና አጋዥ የሆነ ብዙ ምክንያቶች ይኖራሉ። በሃይማኖት ደረጃ ግን ምክንያት አያድንምና ምክንያት ብዙ አናየውም እና ከዚህ አንጻር ወደ ጥቅም አዘንብለን ዓላማችን እየሳትን ከጥቅም አኳያ ለቤተ ክርስቲያኗ ፈተና ብዙ ጊዜ ፈተና ሆነንባታል ማለት ነው። ያው እንግዲህ ጥቅም ሲባል ብዙ ጊዜ ከገንዘብ ጋር ብቻ አይደለም ጥቅም ከስልጣን ጋር ከዝና ጋር ከታይታ ጋር ከከንቱ ውዳሴ ጋር እነዚህን ሁሉ ያጠቃልላል። ያው አብዛኛው ከይሁዳ ጀምሮ የገንዘቡ ማታለል ከገንዘብ ጋር ቢሆንም እንትናችን ነገር ግን በመካከል ገንዘቡም ፍቅረ ንዋዩም ፍቅረ ሲመቱም እንዲሁ ከንቱ ውዳሴው ዝናውም አቦ አቦ በሉኝ ማባሉም እነዚህ ሁሉ በቤተ ክርስቲያናችን ብዙ ጊዜ በቤተ ክርስቲያን ሰዎች ይታያሉ ማለት ነው። እና እነዚህን ከጊዜ ወደ ጊዜ ራሳችን በማስተካከል ፈንታ ያባባስን ነገሮችን ለቤተ ክርስቲያን አሁን ላለችበት ፈተና አሁን ላለበት ያስተዳደር ውድቀትና ግድፈት ብዙ አስተዋጽኦ የእያንዳንዳችን አለበት ማለት ነው። እንግዲህ ጥቅም ሲባል እያንዳንዱ ሰው መቼም በደሞዝ ተቀጥሮ መስራት ማገልገል ኃጢአት ባይሆንም ቅዱስ ጳውሎስ እንደነገረን ደሞዝ ቢገባን ቅሉ ነገር ግን ከዚያ ባለፈ በተስፈኝነት በተለይ ደግሞ የሚገርማችሁ ከስር ያለ ነው ከጳጳሳት ካለቆች በአጠቃላይ በቤተ ክርስቲያኗ መንፈሳዊ ስልጣን ካሉት ስር ያለ ነው ሰዎች በተለይ አገልጋይ ካህናት በተስፋ ጥቅም ነው የምንንቀሳቀሰው። የሚገርመው ወደፊት እነዚያን ከላይ ያሉት ሰዎችን ከስተታቸው በመመለስ ፈንታ እነሱን ገና ወደፊት ደሞዝ ይጨምሩልን ይሆናል እንዲሁ የሥራ አድገት ይሰጡን ይሆናል ስልጣን ይሰጡን ይሆናል ያካፍሉን ይሆናል ብለን በተስፋ ነው ጥቅመኝነቱ የሚገርማቸው። እና ከዚህ አንጻር ብዙ የእያንዳንዱ ሰው አስተዋጽኦ አለ። እስካሁን ድረስ ስንነሳበት እና ስናየቀየነው ከላይ ከቁንጮው ነው የጀመርነው ነገር ግን እያንዳንዳችን አላየንም። ባለፈውም ለመጥቀስ እንደሞከርሁት ከላይ ያሉት ሰዎች እንግዲህ መጻፍም እንደሚነግረን የተሾሙት በእኛ ላይ ነው የተመረጡት በእኛ ላይ ነው እረኝነታቸው በእኛ ላይ ነው እኛ ለጥፋታቸው አጋዥ ባንሆን ኑሮ እዚህ ደረጃ ባልደረስም ነበር የሚል እምነት አለኝ እውነት ለመናገር። ምክንያቱም አንድ ሰው የፈለገ ፈላጅ ቆራጭ ይሆን አይደለም በመንፈሳዊ ስልጣን በመሰረተው ስልጣን የሚባለው ስልጣን አክነት ነው በሰማይም በምድር ማሰርና መፍታት የሚችለው ይሄኛው እንደው በልማድ ነው ስልጣን የምንለው እንጂ አገልግሎት ነው እንዴ ለቤተክርስቲያኑ አቋንቋ ተክህን አገለገለ ነውና አገልግሎት ነውና እንደዚያም ስለማናየው ነው ወዳ እንዳለማዩ እንደ ስልጣን እንደ ፈላጅ ቆራጭ ስለምናደርገው ከዚያ አኳያ የፈለግነውን የወደድነውን እንጠቅምበታለን የጠላ ነው ደግሞ እንጎዳበታለን ማለትና ያን ስልጣን በመጠቀም ሰዎች ራሳቸውን አላማ ሲያካሂዱ ከስር ሆነን ምናግዛቸው እኛ ነን። ምን ማድረግ ካላችሁኝ ስተታቸውን በማበረታታት በመደገፍ ተው ይሄ አይበጅም ለቤተክርስቲያኗም ለሁላችንም በማለት ፈንታ ያበረታታን ስተት መሆኑን ያወቅን እንዲያውም እንዳልተሳሳቱ ስተታቸውን በሌላ መንገድ እየተረጎምን ያቃናን እየመስተን የነሱ አጋዥ ሆነን በዚህ ልክ እዚህ ደረጃ አድርሰናቸዋል ማለት ነውና በአንድ ወቅት እንግዲህ ያየሁትን ስንጠነክርና ስንመልሳቸው ምን ያህል ጥፋታቸውን እንደሚያውቁ እኔ በገጠመኝትን ለማውሳት ፈልጋለሁ። በአንድ ወቅት በቤተክርስቲያን አገልግሎት ይያለው የሰበካ ጉባኤ አባል ሆነን ተመረጥንና እኔና ወንድም መሰሎች ወንድሞች ወንድሞቼ እና ትንሽ ከዚህ ከሙዳይ መጻፍ ጋር የሚታዩ ክፍተቶች ነበሩና እሱን ለማስተካከል
በደንብ ጠንክረን እንድንሰራ ከኛ በላይ ያሉ አካልም ስም አልጠቅስም ቤተክርስቲያኑንም የሰዎችንም ስለማይጠቅም እና በዚያን ጊዜ ጠንከር ብለን ስንይዛቸው ሰበካ ጉባኤ ሳይሆን ፌዴራል ፖሊስ ነው የተመደበብኝ ብለው በዚህ ልክ ሲማረሩና ይሄ ጀብድ ሆኖ በግልጽ ሲያወሩ ሰምተናል ማለት ነው። እኛም በዚህ ልክ እንደው ወቀሳም ባይባል ለኛ ክብር ነው እንደው ወቀሳ ቀርቦብናል ማለት ነው። ግን ጠንክረን ስለያዝናቸው ለምነው ወደዚያ ቦታ የመጡ አባት ለምነው እንዲሄድ ወደ ሌላ ቦታ ይሄ አላማቸው ስላልተሳካ ለምነው እንዲሄዱ አድርገናል ማለት ነው። እግዚአብሔር አግዟል እና በዚህ ልክ ማስተካከል ይቻላል ለማለት ፈልጌ ነው። እና ያን ባናስተካክል ኑሮ አጋዥ ነው ከዚያ በፊትም ከዚያ በኋላም የነበሩ ሰዎች ሲያበረታቷቸው ነው የለመዱ እዚህ ሲመጡ አዲስ ነገር ገጠማቸውና በዚያ ልክ አደረጉ። በመጨረሻ ሰዓት ሊሄዱ ሲሉ ታረቅንና ይገርመው በሉ በርቱ እንግዲህ በዚሁ ባላማ በተለይ አንተ ጸንተህ ቀጥላሉ አይ በዚህ አይነት እንዴት ስራ መስራት ይቻላል ስላቸው አይዋህነ እኛኮ ፍቅረን ወይ አገብሮን ነው እንጂ ጥፋት መሆኑ ኃጢያት መሆኑ ወንጀል መሆኑ ጠፍቶን አይደለም አንድ ጊዜ ስለገባንበት ተቸግረን ነው ለመውጣት ብለው በዚህ ልክ እነሱም ይረዱታል ለማለት ፈልጌ ነውና በዚህ ልክ ይሄን ጠንክረን ባለመስራታችን ትልቁ አስተዋጽኦ እየደገፍናቸው ስለሆነ ነው ብዬ ነው ማለት። በሌላ በኩል ደግሞ እንዲሁ በግድ የለሽነት በምን ቸገረኝ እኔን እስካልነካኝ ድረስ አንዳንድ ጊዜ ለዚህ ለማይጠቅም አላማ የሚጠቀሙ አማርኞች አሉ። እናቴን ያገባ ሁሉም አባቴ ነው የሚሉ ቤተክርስቲያኗን ከነጉልላቷ ከነመሰረቷ ቢሸጣት እኔን እስካልነካይ ድረስ ምን ቸገረኝ የሚል ግዴለሽነትና በዚህ ልክ ዝም ብሎ አደርባይነት ይታይብናል ማለት ነው። ሃይ ባለ ማለታችን በዚህ ልክ ቤተክርስቲያኗ ትመዘበራለች ስራቷ ይሸረሸራል አስተዳደሯ ለዓለም የሚበቃ አስተዳደር ይያላት በዚህ ልክ ዝም በማለታችን ቤተክርስቲያናችን አሁን ከምናየው አሁን ከደረሰችበት ፈተና የኛ ትልቁ አስተዋጽኦ ነው ማለት ነው። በሌላ በኩል በሶስተኛ ደረጃ እንዲሁ ጥባት ባለመኖር ፍራት ነው እንግዲህ እኛን ሲፈጠረን እግዚአብሔር ለጥባትና ለአብነት ነበር። ነገር ግን አላማችን እየሳትን ብንናገርሳ ከሥራችን ብንፈናቀል ከደሞዛችን ቢቆረጥ ብንባረር በማለት አባቶቻችን ደሞዝ አይደለም ህይወታቸውን የሰጡባትን ቤተክርስቲያን እኛ ለድቃቂ ሳንቲም ብለን በዚህ ልክ ጥባት ባለመኖሩ ለቤተክርስቲያኗ ውድቀት ትልቁ አስተዋጽኦ የእያንዳንዳችን በዚህ ልክ ድርሻ አለው ማለት ነው። ይሄ ካህናቱ ላይ ብቻ የሚያተኩር አይደለም የሚገርማችሁ ደግሞ እንደው እኛን ራሳችን እናስቀድም ያለሁበት ስለሆነ ብዬ ነው እንጂ ምዕመናኑን ጭምር ነው የሚገርማችሁ በተመክሮ ያየሁትን ሁሉ ነው የምነግራችሁ። ለዚህ ምዕመናኑ በሰበካ ጉባኤ ሲመረጡ የሚገርማችሁ ምክትል ሊቀመንበር ራሱ አድርገን የምንመርጠው ከካህንም ከመንም ይፈቅዳል ቃለ አዲው ነገር ግን ከካህን ብዙ ጊዜ አይመረጥም። ምክትል ሊቀመንበር ማለት ካለቃው ጋር ሆኖ የሳንቲም ወጪዎችን የሚፈርም ነው እና ያን ካዝና እንዲጠብቅ ከምዕመናን ብዙ ጊዜ እንመርጣለን። ያን የምናደርግበት ምክንያት ካህኑ የሆነ እንደሆነ ወይ ይታለላል አብሮ ያለበለዚያ ደግሞ ጠንከር ቢል ከስራ ይባረራል ወደ ሌላ ቦታ ይቀየራል። ምዕመኑ ግን ደሞዝ አይቆረጥበትም ከስራ አይባረርም ይከበራል ይፈራል ምንም ይያዝበት ነገር ከሌለ ብለን እንደዚያ እናደርጋለን። አሁን ከጊዜ በኋላ ግን ምዕመናኑ ራሱ እየተታለሉ የሚያሳዝነው ሁኔታ ደሞዝ እየተቆረጠላቸው ህጋዊ ያልሆነ ደሞዝ እየተቆረጠላቸው እንደው በእለት ምሳ እንኳን እየተታለሉ ምንም ይፈረማል እስከማለት የሚደርሱ ምዕመናን ደርሰዋል። እና ምዕመናንም ጭምር ከዚህ ደረጃ የስተቱ ተሳታፊዎች ነዋል ማለት ነው። እና ለቤተ ክርስቲያኗ ውድቀት የጋራችን ነው እንደው ወደ ላይ ከማተኮራችን ቀድመን ራሳችን ብናይ መልካም ስለሆነ እንግዲህ ወንጌልም ያስተምረን እሱም ስለሆነ ማለት ነው። ምክንያቱም መጀመሪያ የራስህን አይን አጥራ በራስህ ያለውን ሰረገላ የሚያክለውን እንደ አምድ የቆመውን ኃጢአትን ሳትመለከት በሌላው ያለውን እንዴት ማየት ትችላለህ ተብሎ እንደተጻፈ ማለት ነው። በዚህ በማትወስባት እና የሁላችን አስተዋጽኦ አለበት ምዕመናኑም ጭምር በዚህ ልክ አሁን
አስተሳሰቡ በጣም እየወረደ እየመጣ ነው። ጥንካሬው እየቀረ ነው። ብዙዎቹ ታላላቅ አድባራት ላይ ገቢ ያላቸው ማለት ነው። ታላላቅ አድባራት ስል በዚያ ይያዝልኝ መኪና እስከ መግዛት፣ ቁሳዊ ነገር እስከ መግዛት እማውቀው አሁንም በተግባር የልማት ኮሚቴ ሆኖ ወይም የህንፃ ኮሚቴ ሆኖ ተመረጦ ጎን ለጎን የራሱን ህንፃ የሚያሰራ አንድ የልማት ኮሚቴ ሊቀመንበር ነበረ። እርሱ ተደረሰበትና ተለምኖ እምቢ አለ። በኋላ ሲደረሰበት ከልማት ኮሚቴነቱ ሲታገድ የእርሱ ህንፃ ማብሮ ቆም። ይገርማል። ለካ የሚሰራው ማቴሪያሉም ሳንቲሙም ግማሽ በግማሽ ከቤተ ክርስቲያኗ በረቀቀ መንገድ ማለት ነው። እና በዚህ ልክ ምዕመናኑም ጭምር አስተዋጽኦ አለበት። እንዲያው ሌላው ይቅርና የሚገርማችሁ ለእኛ ውድቀት፣ ለቤተ ክርስቲያኗ ውድቀት ምዕመናኑም ጭምር እንዲያው ከንስሐ አባት ሳይቀር በዘረኝነትና እንዲያው ይቅርብህ ይህ አካሄድ ትክክል አይደለም በማለት ፈንታ ስህተቱን የስህተት ምሽግ እየሆነ ያለ ነው ማለት እና እነዚህ ሶስቱን በትኩረት እንድናይፈልግ ነው እንጂ ብዙ ምክንያት አለው እና የጥቅም ተጋሪ መሆን፣ ጥቅመኛ መሆን፣ ጥባት ወይም ደግሞ ተጋድሎ፣ ጭካኔ አለመኖር፣ ግዴለሽነት እነዚህ የመሳሰሉት ለቤተ ክርስቲያኗ ፈተናና አሁን ላለችበት የውድቀት ደረጃ የሁላችንም አስተዋጽኦ መሆኑን ማወቅ ያስፈልገናል ማለት ነው እና ይሄን ካየን ይሄን ማረብ ከቻል እንደገና ትንሳኤዋን ወይም ልልናዋን ማስኬድ ማስቀጠል እንችላለን እና በዚህ ልክ እንድናየው እፈልጋለሁ። እኔ ሁላችንም በውጭ ያለውን ዓለም ይሄን የነገርኳችሁ በኢትዮጵያ በነበርኩበት ያለውን ነው። እዚህ ወደዚህ ከመጣሁ ገና 3ኛ ዓመቴን ነው ያስኩኝ። ብዙ በዚህ እንኳን የገንዘቡ አሰራር እግዚአብሔር ይመስገን የተሻለና በዚህ ብዙ ችግር የሌለበት ነው። በእርግጥም ደግሞ የውጭ ደግሞ እንደምሰማው በሩቁ ቦርድ የሚባል ደግሞ በፖለቲካ ጥገኝነት መጥቶ ስራ መስራት የማይችል ቤተክርስቲያኗ እንደ ግል ካዝና እንደ ግል የስራ ምንጭ አድርገው የሚጠቀሙ ካህናቱንም እንደ ቤት ሰራተኛ እንደ ዘበኛ ከዚያም በወረደ መልኩ የሚቆጥሩና በዚያ ልክ ቤተክርስቲያኗን የገቢ ምንጭና የስራ ቢሮ አድርገው የሚጠቀሙ እንዳሉ ኢንፎርሜሽን አለኝ ማለት ነው። ስለዚህ የሁላችንም አስተዋጽኦ ነው። አሁን ብዙ ጊዜ ጳጳሳቱን ስንወቅስ ከርመናል። ካህናቱን በተለይ አስተዳዳሪዎቹን ካህናቱን ስንወቅስ ከርመናል። ለእነዚህ ሁሉ የተሻለ አስተዳዳሪ ሲኖር እኮ በጣም የሚገርመው አንዳንድ ለምልክት እግዚአብሔር ያስቀመጣቸው ሰዎች ሲኖሩ ያን የተለያየ ስም እየሰጠን ያላደረገውን ስም በሴራ እየጠመድን እየተባረረ የሚገርማችሁ በዚያ በኃጢአቱ ባለመተባበሩ ደግሞ ከላይ ያለው ባለስልጣንም ወደ ሰዓታት ሞራሉን ነካው ብሎ በአገልግሎት መመደብ ከስራ ደረጃው ዝቅ ማድረግ በዚህ ልክ ነው የሚደረገው ማለት ነው። እና ይሄ ሁሉ እንግዲህ የሁላችን ድክመት መሆኑን ማየት ያስፈልጋል። ምናልባት እዚህ ያላችሁ ሰዎች ይህን ሁሉ ላታውቁ ትችላላችሁ። ነገር ግን በዚህ ልክ ከዘረኝነቱ ጀምሮ ከብዙ አይነት ለብዙ ጥፋት ሰዎች የጥፋት ሰዎች ምሽግ እየሆን የሁላችን የጋራ ጥፋት እንደሆነ ሁላችን እንድናየው እንድናስተውለውና ያወቅነውን ደግሞ ለሌሎች እንድናስረዳ በዘር መጥተው እኔ እንደዚህ የዚህ ሀገር ሰው ስለሆንኩ ይሄ ችግር ደረሰብኝ ወይም ደግሞ እኔ እንደዚህ አይነት ነገር ስላልኩኝ እውነተኛ ስለሆንኩኝ ገልብጦ ማለት ነው ሲለን በየዋህነት ምዕመናን ብዙ ጊዜ መታለል እንትን አለ ከጥቅሙ ባሻገር። አሁን እንኳን የጥቅሙ ተጋሪ እንደሆናችሁ በዚህ ልክ በማውቀው ልክ እየገለጽኩ ነው። ነገር ግን በመታለልም በየዋህነትም በእምነትም ይሄን ሁሉ እንድናጤን እንድናስተውል ዝም ብለን ያሉን ሁሉ በዓሉን ሁሉ ተመርተን እንዳንነዳ ማስተዋል ያስፈልጋል ብዬ አምናለሁ ማለት ነው። እንግዲህ ለውድቀቷ ወይም ለፈተናዋ ይሄን ካልኩ ከጊዜያችን አኳያ እንዲያው ለቀጣይ ለትንሳኤዋስ ምን እናድርግ፣ ለልልናዋ ወደ ቀደመ ክብሯ እንድትመለስ ምን እናድርግ የሚለውን ደግሞ ለማየት ትንሽ ሞከራለሁ። አራት ደቂቃ ነው የሚቀሩት አባ፣ በዛ መልካም ለማጠቃለል ሞከራለሁ። እሺ፣ ራስን መካድ ነው እንግዲህ ወንጌል እንደሚለን እኔን ሊከተል የሚፈልግ ራሱን ይካድ ተብሎ ተጽፏል። በዚህ በማቴዎስ 16:24 ላይ ራሱን ይካድ ተብሏል። ራስ መካድ ማለት ስጋዊ ፍላጎትን እርግፍ አድርጎ መጣል ማለት ነው እና ቤተክርስቲያኑ ወደ ክብሯ እንድትመለስ በዚህ ልክ ራሳችን ከካድ ፍላጎታችን ሁሉ ይወገዳሉ፣ ለቤተክርስቲያኗ ስርዓትና ሕግ እንገዛለን ማለት ነው።
በሌላ በኩል ደግሞ አሁንም ወንጀል እንደሚለን ከኔ ምን ይተበቃል ወደ ሌላ ወጣትን ከመቀሰር ይልቅ ከኔ ምን ይተበቃል የሚለውንም ማየት ያስፈልጋል እያንዳንዱ ሰው ከኔ ምን ይተበቃል ምን ተንግበር ማለት እንድንችል ነው በሌላው እንዳልኳችሁ ከወገንተኝነት መለየት ነው ወገንተኝነት ወይም አድላዊ መድሎ ማድረግ እነዚህ ሁሉ እንግዲህ በዘር ብቻ አይደለም በነገራችን ላይ መድሎም ይደረጋል ወገንተኝነት በዘር ብቻ አይደለም በጎሳ ብቻ አይደለም በቲፎዞነት በጥቅማ ጥቅም በልዩ ልዩ ነው በቤተክርስቲያናችን አብዛኛው በግል ጥቅም ከተሳሰረ አገሩ ብዙ አይታይም ማንነቱ ብዙ አይታይም እንዳው ስንም ይቃወም ከሆነ የእናቱን ምልክ ቢሆን ያስወግዳል ያባረራል ማለትና እነዚህን ሁሉ ማየት ያስፈልጋል ማለትና ይሄን ካደረግን እግዚአብሔር እንግዲህ በቸርነቱ የኛን መመለስ አይቶ የኛን መስተካከል አይቶ የምሕረት ፊቱን ይመልስልናል ብዬ ተስፋ አደርጋለሁ የሚያዋጣውም ሌላ መፍትሄ ለለው አማራጭ ይሄና ይሄ ብቻ መሆኑን ልናይ ያስፈልጋል ብየንም ማምነው እንግዲህ ጊዜያችሁ እንዳልወስ ስለነበረኝ ጊዜ እግዚአብሔር ስሙ ይከበር መስገን በእኔ በኩል ለጊዜው እንግዲህ ይችላል ማለት ነው የምሞክረው እግዚአብሔር በቸርነቱ የቤተክርስቲያናችን ክብር ይመልስልን ይቆየን ቃልዮት ያሰማልን ርስት መንግስተ ሰማያት ያዋርስልን ረጅም ያገልግሎት ድሜ ይስጥልን እንግዲህ አባታችን በሁሉም ሰዓት በተጠየቁት ያገልግሎት ዘርፍ ደከመኝ ሰለቸኝ ሳይሉ አብረውን እያገለገሉ ዘ ክርስቲያኑ እያነቁ ቀኖና ቤተ ክርስቲያን ሲጣስም እየተናገሩ በትግል ላይ ያሉ አባት ናቸው እንግዲህ ያቆይልን ለማለት ነው አንድ ደቂቃ አስተርፈዋል ከሀያዋ ቀድሜ ስለተናገርኩ ይሆናል እግዚአብሔር ይስጥልህ 19 ደቂቃ ተጠቅመዋል ወደ ሁለተኛው መምህር ከመሄደ በፊት ማሳሰቢያ ልናገርና አሻግራለሁ አንደኛው ቴክኒክ ክፍሉ ሁለት ዩቲዩብ ሰብስክራይብ ዩቲዩብ ቻናሎችን ለጥፈዋል እዚህ ደግሞ ይለጥፈዋል ቴክኒክ ክፍል ገብረ ማርያም ኢትዮ ቱምቢ የምትል ዩቲዩብ ቻናል እና ወደ ሳተላይት ቴሌቪዥን እንድታድግ እየሰራን ያለንባት ሚዲያ አለች እሷን ሰብስክራይብ እንድናደርግ ኢትዮጵያ ትጠይቅ አሁን ተለጥፏል ኢትዮጵያ ትጠይቅ የሚለው ደግሞ ያው ለተመሳሳይ አገልግሎት የቤተ ክርስቲያናችንን እና ለማስከበር ቀኖና ቤተ ክርስቲያን እንዲከበር የጣሱትን እንዲመከሩና ወደ መስመሩ እንዲመጡ ካልመጡ ደግሞ ተለይተው ህዝበ ክርስቲያኑን እንዳይበክሉ ማንቃትም መከላከልም መታደግም ነው እንግዲህ የሟቷዶ ግብረ ኃይል እና የአምስቱ የጥምረት ማህበራት ርዕይ ስለዚህ መርሃ ግብሩ ላይ እንዳያችሁት ይሄን መርሃ ግብር ስናዘጋጅ ሙዋቱ ሀዶ ብቻ አይደለም ያዘጋጀው ያለው የተላከው መልእክት ላይ እንዳያችሁ አምስት ማህበራት በጥምረት ነው በተናጥል ሆኖ የቤተክርስቲያን ፈተና መቋቋም ስለሚከብድ የፍኖተ ጽድቅ ወህይወት ጉባኤ ማህበር ለቤተክርስቲያን ዓለም አቀፍ ህብረት አንዱ ነው የሰሜን አሜሪካ ማህበር ካህናት ማህበረ ካህናት ሁለተኛው ነው የዩኬ እና አየርላንድ ማህበረ ካህናት ሶስተኛው ሙዋቱ ሀዶ አራተኛ ከዛ ደግሞ የነገረ መለኮት ምሩቃ ማህበር በአውሮፓ እነዚህ ናቸው እናልባት እነዚህ ሁሉ ከጠሩ ለምን ቁጥሩ አነሰ የሚል ትዝብት ከህሊናችን ከመነጨ እሱን ጉዳይ ለመመርመር ነው የውይይት አጀንዳችን ይኸው የሆነው ብዙ ሰው ለጊዜው ነው የሚነፍሰው ቀኖና ቤተ ክርስቲያን ህግ ሐዋርያ ለኛ በመመሪያችን ጌታችን በመድኃኒታችን በኢየሱስ ክርስቶስ የተሰጠውን መመሪያ አባቶቻችን ሐዋርያት ያስተላለፉልንን ህግና ቀኖና ከቤተ ክህነት መሃል ተሆኖ ሲጣስ ዝም የምንልበት ከቅጥሩ ወጥቶ ደግሞ ሲተገበር የምንጮህበት በጣም ነጮች ሂፖክራት ሲሉ ይሏቸዋል ለአንድ እሰት ለአንድ በደል በደሉን በገበረው በገባሪው ግብሩን በፈጸመው ሰው ማንነት ብቻ
አንድ ጊዜ ጽድቅ፣ አንድ ጊዜ ኃጢአት የምናደርግ ሰዎች ያለን። እንግዲህ አባታችን ነግረውናል። ለቀጣዩ ተናጋሪ ቀሲስ ዶክተር መንግስቱ ጎበዜ ናቸው። እሳቸው ከመናገራቸው በፊት አውድ ልሰጣቸው ፈለግኩኝ። በሀገር ቤት ያሉ የደብር አስተዳዳሪዎች በትዕዛዝም በቀጥታም በተዘዋዋሪም ጫና ይፈጠርባቸዋል። ነፃ ሆኖ የሚያገለግሉበት ምህዳር የለም፣ አውድ የላቸውም። በውጭ ያሉ የቤተክርስቲያን አስተዳዳሪዎች ግን አንጻራዊ ነፃነት ወይም ነገሮችን በነፃነት ተመልክቶ የቤተክርስቲያን ትምህርት ወይም አስተምሮ የሚለውን ለመናገር የማይከብድበት ከባቢ ላይ እያሉ ወደ ላይ እየተመለከቱ የሊቃነ ጳጳሳትን ፊት እያዩ ፊታቸው ፈከክ ሲል የሚናገሩ ጨፍገግ ሲልባቸው ስትር ብለው ከቤተክርስቲያናቸው የሚቀመጡ ብዙ ናቸው። እኛም እናውቃቸው። በዚህ በመዋዕል ተዋሕዶ አገልግሎት ብዙዎችን ታዝበናል፣ ብዙዎችን ደግሞ አድንቀናል። እና ከዛ ደብር ውስጥ ያሉ ህዝበ ክርስቲያኖች ምዕመናት ስለ ቤተክርስቲያን ፈተና ስናስረዳ አስተዳዳሪው ምን አሉ ይላሉ። አስተዳዳሪው ለምንድነው ወደ ምሕረት ለማይነግሩን ይላሉ። እና ካህናት መነኮሳት የሚሆኑ የህግ ቀሳውስ የቤተ ክርስቲያን ችግራቸው ሆኖ አሳስቧቸው ምዕመኑን ማዝመት ሲችሉ ዝምታን መምረጣቸው ከምን የመነጨ ነው? በተለይ ውጭ ያለን ማለት ነው፣ አገር ቤት ያለን ለበቁም መሳሪያውም ብትሩም እዛው ቅርብ ስለሆነ እና የውጭ አሁን በአውሮፓ የምንኖር ማህበረ ካህናት ወይም የቤተክርስቲያን አስተዳዳሪ ቀዳሲያንም ሊሆን ይችላል። በተለይ ቀሳውስ መነኮሳትም ሊሆን ይችላሉ፣ የህግ ካህናት ለምንድን ነው ወጥተው ሚናቸውን በሚገባው መጠን መግለጥ ያልቻሉበት የሚለውን ማካተት ከቻሉ ለንግግር የሚበጅ አውድ መስጠቴ ነው። ግዴታ ግን አይደለም። በዚህ መሄድ እርስዎ በተዘጋጁበት መቀጠል ይችላሉ። መነጋገሪያ የሆነ የረከቡ ዜርስት እንግዲህ የዲያቆን ተሻለን ማስገንዘቢያ በሚገባ ገነዘባለሁ። ምናልባት በምናገራቸው ነገሮች ውስጥ እሱ ከተከተተ መልካም ነው። ከዛ ውጭ በውይይት እናነሳቸው እንችላለን። እንግዲህ ርዕሰ ጉዳዩን ካየሁ በኋላ በእኔ በኩል ያው ችግሮቹ ከዚህ ቀደም በተደጋጋሚ ተነስተዋል እና እንደው መፍትሄዎቹ ላይ ብናተኩር ምን ብናደርግ ይሻላል? አጠቃላይ ያለውን የቤተክርስቲያን ችግር ለመፍታት ቤተክርስቲያንም ወደፊት ለማሻገር በሀገር ቤትም በውጭ ዓለምም ያለን ክርስቲያኖች ምን ማድረግ ይሻላል የሚል ሀሳቦችን አስቤ በዚህ አንጻር አምስት ነገሮችን ባጭሩ መግለጽ እፈልጋለሁ። አምስት ጉዳዮች እኔ እንደው ብናደርጋቸው ያሰብኳቸው፣ አንደኛ ክርስቲያናዊ ግዴታችንን መወጣት፣ ሁለተኛ የምናምነውን ማወቅ የምንከተለውን መለየት፣ ሶስተኛ ሙያችንን ለቤተ ክርስቲያናችን አገልግሎት መጠቀም፣ አራተኛ በያለንበት የአደረጃጀት ትስስር መፍጠር፣ አምስተኛ በስርዓተ መንግስትና በሀገራዊ ጉዳዮች ንቁ ተሳታፊ መሆን ብንችል ቤተ ክርስቲያንን ወደፊት በማሻገርና ችግሯን በመፍታት በኩል የራሳችንን አስተዋጽኦ እንደ ክርስቲያን ማበርከት እንችላለን ብዬ አስባለሁ። የመጀመሪያው እንግዲህ ክርስቲያናዊ ግዴታችንን መወጣት የሚለው ነው። ክርስትና ኦርቶዶክሳዊ ክርስትና ራሱን የቻለ ማንነት ነው። እንግዲህ ሰዎች የተለያየ ማንነት አላቸው። እኛም በእያንዳንዳችን የተለያየ ማንነቶች አሉን። ማንነቶቻችን በተለያየ መንገድ ሊገለጡ ይችላሉ። አንደኛው ማንነታችን ለእኛ ኦርቶዶክሳዊ ክርስትና ማንነት ነው እና ራሱን የቻለ ለየት ያለ ከሌሎቹ የሚለይ ጉዳይ ነው። ስለዚህ ኦርቶዶክሳዊ ክርስትናን ማንነት በተግባር መግለጥ መቻል ለቤተክርስቲያን እድገት የራሳችንን አስተዋጽኦ ይኖረዋል። ያም ማለት ከስም በዘለለ ኦርቶዶክሳዊ ማንነታችን በሚገባ መረዳት ያስፈልጋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ በጣም ከፍተኛ ቁጥር በምዕመናን ዘንድ ብዙ ቁጥር ያላት ናት። አሁን አልፎ አልፎ እንደሚነገረው እንግዲህ
ተባራሪ ማስረጃ ወደ 60 ሚሊዮን የሚጠጋ ክርስቲያን አለ። በጣም ብዙ ነው። ይህ ሁሉ ክርስቲያን ቤተክርስቲያኑን ለመለወጥ ወደፊት ለማሻገር ክርስቲያናዊ ማንነቱን አውቆ ቢሄድ የተሻለ ነገር ማምጣት እንችላለን የሚለው ማስገንዘብ ያክል ነው። እንግዲህ የክርስቲያናዊ ኦርቶዶክሳዊ ክርስትና በምን ይገለጣል የሚለው አንደኛ በተለይ ራሳችንን የሚስጥራት የቤተክርስቲያን ተካፋይ ማድረግ ይገባናል። ለንስሐ መዘጋጀት፣ ለቅዱስ ቁርባን መቅረብ። ክርስትና ዓላማው መንፈሳዊ እንጂ ዓለማዊ አለመሆኑን፣ ሰማያዊ እንጂ ምድራዊ አለመሆኑን በሚገባ መረዳት ያስፈልጋል። ስለዚህ ዛሬ ቤተክርስቲያን ላይ በከፍተኛ አገልግሎት ኃላፊነት ያሉ አባቶቻችን ከኛው መካከለ ወጡ ናቸውና ነገም ደግሞ እነሱ ተክተው የሚወጡ ብዙዎች ይኖራሉና የኛ ክርስቲያናዊ ማንነት በአግባቡ ካልታነጸ ነገም ቤተክርስቲያን ተረክበው የሚያሻግሩ አካላትን ወይም ትውልድ ለመፍጠር እንቸገራለንና ከዛ አንፃር ለውጥ ከራስ ነው የሚጀምረው። እኛ ስንለወጥ የምንፈልገውን ነገር መረጋጋት እንደምንችል መገንዘብ ያስፈልጋል። ከዛ ውጪ እንደ ክርስቲያን ቤተክርስቲያን የሚገባንን ግዴታ መፈጸም፣ ለምሳሌ አስራት መክፈል፣ አስተዋጽኦ የሰበካ ጉባኤ አስተዋጽኦ መክፈል፣ ራሳችንን በሰበካ ጉባኤና በሰንበት ትምህርት ቤት አባልነት ማሳተፍ። በምንም አይነት መንገድ ማንኛውም ክርስቲያን ቤተክርስቲያን ከዚህ ውጪ መሆን አይችልም። ወይ በሰበካ ጉባኤ መሳተፍ አለበት፣ ወጣቶች በሰንበት ትምህርት ቤት ከዚህ ውጪ ካል ነገር በጣም አስቸጋሪ ሁኔታ ነው የሚፈጠረውና የመጀመሪያው ለማንኛውም ክርስቲያናዊ ማንነታችን መረዳትና የክርስቲያናዊ ግዴታችን መወጣት ትክክለኛ የክርስትናን ህይወት መላበስ ተገቢ ነው ብዬ አስባለሁ። ያኔ ነው መልካም የሆኑ የቤተክርስቲያን ዜጎችን ማፍራት የምንችለው የሚል እምነት አለኝ። ሁለተኛ የምናምነው ማወቅ የምንከተለው መለየት ነው። እንግዲህ እንደምታውቁት ጊዜው እጅግ በጣም አስቸጋሪ ፈታኝ ነው። አስቸጋሪ ያደረገው በቤተክርስቲያን ስም ቤተክርስቲያን ውስጥ ሆነው ቤተክርስቲያንን የራሳቸው ጥቅም መጠቀም የሚያደርጉ ብዙ ሰዎች እንዳሉ ይታወቃል። በቤተክርስቲያን ውስጥ ያሉ ግን የቤተክርስቲያን ሰዎች አልሆኑ። አሁን በቤተክርስቲያን ውስጥ ያለው ፈተና በአብዛኛው ከቤተክርስቲያን ውስጥ የመነጨ መሆኑ ይታወቃል። እና በዚህ መልኩ ብዙዎች ተሰናክለናል፣ ብዙዎች ከመንገድ ወጥተናል። ስለዚህ እነዚህ አይነት ሰዎች ቤተክርስቲያን ውስጥ ሆነው ቤተክርስቲያንን እንድትነቀፍና እንድትሳደድ እንድትዋረድ ምክንያት የሆኑ በርካታ ሰዎች አሉ። እኛም በከፍተኛ ደረጃ ያሉ ሰዎች በዚህ ደረጃ ስናያቸው ራሳችንን እስከመጠራጠር ቤተክርስቲያንን ዝቅ አድርጎ እስከማየት የሚያደርስ ነገር አለ። የዚህ መፍትሄው ምንድነው? እንግዲህ እንደዚህ አይነት ሰዎች በተለያየ ደረጃ ሊገኙ ይችላሉ። ሰባኪ ሊሆን ይችላል፣ ዘማሪ ሊሆን ይችላል፣ ባህታዊ ሊሆን ይችላል፣ ቄስ ሊሆን ይችላል፣ መነኩሴ ሊሆን ይችላል፣ ጳጳሳት ሊሆኑ ይችላሉ። እና በቤተክርስቲያን ውስጥ የምንኖር ሰዎች መለኪያችን ቤንች ማርኪያችን ቤተክርስቲያን፣ ህገ ቤተክርስቲያን፣ ዶግማ ቤተክርስቲያን፣ ቀኖና ቤተክርስቲያን መሆን መቻል አለበት ነውና የምንከተለው ቤተክርስቲያንንና የቤተክርስቲያን ስርዓት ትምህርት፣ የቤተክርስቲያን ዶግማ፣ የቤተክርስቲያን ቀኖና እንጂ ሰዎችን መሆን የለበትም የሚለውን አበክሮ መግለጽ ያስፈልጋል ብዬ አስባለሁ። በቅዱስ መጽሐፍ ላይ ሐዋርያው ጳውሎስ ያለውን ማስታወስ በጣም ተገቢ ነው። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ ካለ በኋላ የእምነታቸውን ፍሬ አይታችሁ በእምነት መስክሯቸው አለ። አሁን የእግዚአብሔር ቃል የነገሯችሁን አስቡ አንድ ነገር ነው፣ ዋኖቻችሁን አስቡ መሰረታዊ ነገር ደግሞ እሱ ብቻ አይደለም፣ የእምነታቸውን ፍሬ አያያችሁ በእምነት መስክሯቸው ያለውን ልብ ማለት ያስፈልጋል። ስለዚህ እንግዲህ በፊት ለፊት የምናያቸው አገልጋዮች አይተን ከቤተ ክርስቲያን እንዳንወጣ ያስፈልጋል። ሰውን ሳይሆን እግዚአብሔርን ነገር ማየት፣ እንደ ሰው ሳይሆን እንደ እግዚአብሔር ፈቃድ፣ እንደ ቃል እግዚአብሔር፣ እንደ ሕገ እግዚአብሔር፣ እንደ ሥርዓት እግዚአብሔር መኖርና ቤንች ማርካችን መለኪያችን በቤተ ክርስቲያን ለመኖር እሱ መሆኑን መገንዘብ ያስፈልጋል ለማለት ያክል ነው። እንግዲህ ስለዚህ በሰማነው ባየነው ሁሉ ወይም መነዳት አስፈልጊ አይደለም፣ መመዘን መመርመር ቆም ብሎ ማሰብ ያስፈልጋል። ይሄን ሁሉ ምናደርገው አባገሌ እንዲሆነ መምርገሌ እንደዚህ ሆነ ዘማሪ እንደገሌ እንደዚህ ሆነ ከማለት ወጥተን ምንከተለውን ማወቅ መረዳት ወሳኝ ነገር ነው። እንደዛ ስንሆን ነው እንግዲህ በአለት ላይ የተሰራ ቤት ተብሎ እንደተመሰለው የምንሆነው። ዝናብም ዘነበ፣ ጎርፍም መጣ፣ ነፋስም ነፈሰ፣ አለት ላይ የተሰራው ቤት አልወደቀም፣ ጸንቶ ቆሟል።
በሌላ መልኩ ግን ዝናብ ዘነበ ወርፍም ወጣ ንፋስም ነፈሰ በአሸዋ ላይ ተሰራው ቤት ግን ወደቀ አወዳደቁም ከባድ የከፋ ሆነ ይላል ስለዚህ አወዳደቃችን እንዳይከፋ የምን ከተለውን ማወቅ መመርመር ያስፈልጋል የሚለውን ሁለተኛው ሶስተኛው እንግዲህ ቤትም አካባቢ የምንኖር የቤተክርስቲያን ልጆች ሙያችንን ለቤተክርስቲያን አገልግሎት መጠቀም ተገቢ ነው ብዬ አስባለሁ። በቤተክርስቲያን የማይጠቅም ሙያ የለም እና እያንዳንዳችን ከሙያችንን ከአጥቢያ ቤተክርስቲያን ጀምሮ እስከ ከፍለ ጋለው ደረጃ መጠቀም የምንችልበት እድል አለ። ይሄ ትልቅ ጉዳይ ነው። ለምሳሌ አንዳንድ ምሳሌዎችን ለመጥቀስ ለምሳሌ ኢኮኖሚክስ ባለሙያ ቢሆን ቤተክርስቲያኖችን በፕሮጀክት መደገፍ የኢኮኖሚ አቅማችን ጠንካራ እንዲሆን ማድረግ ተፈላጊ ነው። ምክንያቱም በጣም ትልቁ ድካም ያለው እዚሁ አካባቢ ነው። ቤተክርስቲያን በተለያየ ደረጃ ባሉ መዋቅሮቿ አንዱ ፈተና ከዚህ ጋር የሚመነጭ ስለሆነ በሌሎቹ አካባቢ እንደምናየው ለምሳሌ በግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያን በየሀገሪቱ ኢኮኖሚን በመያዝ በመቆጣጠር በኩል የኦርቶዶክስ አውያን ምእመናን ድርሻ እጅግ በጣም ከፍ ያለ ነው። በጣም ትልቅ ነው። እጅግ በጣም 80-90% የሀገሪቱን ኢኮኖሚ ተቆጣጥረው የሚገኙ በቁጥር አናሲ የሆኑ ኮፕቶች ናቸውና የተማሩ ሰዎችም አሏቸው በየዘርፉ። ስለዚህ የተማሩ ሰዎቻቸውን አገልግሎታቸውን ለቤተክርስቲያን ስለሚያወሉ እነሱም በዛን ጻር የቤተክርስቲያኗ ልዕልና ከፍ አድርገው ይገኛሉ ለማለት ስለዚህ ለምሳሌ በኢኮኖሚክስም እንደዚህ አይነት ነገር በአካውንቲንግም ለአካውንታንትም ቢኖር የቤተክርስቲያን የፋይናንስ ስርዓታችን የተስተካከለ እንዲሆን ማድረግ በዚህ ደረጃ ቤተክርስቲያን ያል ይፈጠርች እንደሆነ እናውቃለንና በማህበራዊ ጉዳዮች በቤተክርስቲያን አካባቢ ብዙ ማህበራዊ ተግባራት ከናውናሉ ብዙ ማህበራዊ ዘርፎች አሉ። እነሱን በተጠናከረና በተሻለ መልኩ ለማስኬድ የበኩላችን አስተዋጽኦ ማድረግ እንችላለን። በስነ ልቦና በኩል ትምርት በትምርት በኩል የቤተክርስቲያን ስርዓተ ትምርት ወይም ቤተክርስቲያን ውስጥ ያሉ የትምርት ማዕከላት ደረጃቸውን ጠብቀው የተሻለ ሆነው እንዲገኙ ማድረግ ይቻላል። በህግ በህክምና በምህንድስና በምርምር በመሳሰሉት ነገሮች እንደው ለምሳሌ መጥቀስ ይሄን ሙያችንን ለቤተክርስቲያናችን በሚገባ ብንጠቀም የቤተክርስቲያንን ችግር በመፍታት በኩል የራስ የሆነ ትግግሻ ይኖራል ብዬ አስባለሁ። በተለይ በውጭ ዓለም የምንኖር ክርስቲያኖች ደግሞ ቤተክርስቲያንን በተለይ በጥናትና ምርምር መልኩ መግለጥ ማሳወቅ ማስረዳት ያስፈልጋል። በውጭ ያለው ዓለም በተለይ ለጥናትና ለምርምር ትልቅ ቦታ ስለሚሰጥ ቤተክርስቲያን ደግሞ ከዛ አንፃር እንድትታወቅ ማድረግ ከቤተክርስቲያን ዙሪያ የሚጻፉ አሉታዊ ነገሮች ካሉ እነሱን ደግሞ መስጠት እንደዚህ አይነት ነገሮችን ማሳተፍ እንችላለን። በአጠቃላይ ተጠቀልለው የቤተክርስቲያን አገልግሎት ዘዴ በሁለት ትልልቅ ዘርፎች ይከፈላል። አንዱ መንፈሳዊ ዘርፍ ነው፣ ሌላው ድጋፍ ሰጪ ዘርፍ ነው። እንግዲህ መንፈሳዊ ዘርፉ እንግዲህ መንፈሳዊ አገልግሎት የሚሰጥበት ነው። በቂ ካህናት አሉ፣ በዚህ ዘርፍ በቂ አገልግሎት ተሰጣን ችግር የለው። የቅዳሴው የማህሌቱ የሰዓታቱ አጠቃላይ የሚስጥራት ቤተክርስቲያን የሚፈጸበት ተልእኮው ሁሉ ሙሉ ነው። በዚህ ዘርፍ የጎደለ ነገር የለም። አሁን በጣም እየጎደለ ያለው ችግር ያለው በዚህ በድጋፍ ሰጪ በኩል ነው። እንግዲህ ልዩ ልዩ የድጋፍ ሰጪ አገልግሎት ችግር ውስጥ ከወደቀ እንደምናየው መንፈሳዊ አገልግሎቱ ችግር ላይ ይወድቃል። እንዳ በቀላሉ የሚታይ አይደለም። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ 60 ሚሊዮን የሚጠጋ ህዝበ ክርስቲያን ያላት፣ 400 ሺህ በላይ ካህናት ያላት፣ ወደ 35 ሺህ የሚደርሱ የአብነት ትምህርት ቤቶች ያላት፣ ወደ 54 የሚጠጉ አህጉረ ስብከት ያላት፣ ወደ 6.5 እና ከዛ በላይ ሚሊዮን ሰንበት ትምህርት ቤት ወጣቶች አባላት ያሏት፣ ከ40 ሺህ አብያተ ክርስቲያናት በላይ ያሏት፣ ከ1 ሺህ በላይ ገዳማት ያሏት ትልቅ ግዙፍ ተቋም ናት። እነዚህ ሁሉ ተቋም መንፈሳዊ ዘርፍ ዋና ተልኳቸው ቢሆንም ዋናው ትልቁን ደግሞ ቀላል የማይባል ሚና የሚጫወቱት ድጋፍ ሰጪ አካላት ናቸው። ያ ማለት የሙያ አገልግሎት የሚደረግበት አስተዋጽኦ ነው እና ከዚህ አንጻር በየሙያችን የምናደርገው አስተዋጽኦ ለቤተክርስቲያናችን እድገት የራሱ የሆነ የጎላ ድርሻ ይኖረዋል ብዬ አስባለሁ። ከዚህ አንጻር እንግዲህ ጊዜያዊ አገልግሎት ከመስጠት ባሻገር በተለይ ዘላቂ ስርዓት በመዘርጋት ላይ ትኩረት ማድረግ ያስፈልጋል። ሲስተም መዘርጋት የድጋፍ ሰጪ እንቅስቃሴ
አዋጪ ዘላቂ ቋሚ ሆኖ የመንፈሳዊ አገልግሎቱን በደንብ መደገፍ የሚያስችል ሁኔታ መፍጠር ከእያንዳንዳችን ማድረግ የምንችለው ነገር ነው ብዬ አስባለሁ። ሌላ በ አምስት ደቂቃ ነው የሚቀረው። አረ ትንሽ ተጨምረኛል ግዴ ልምጨርስ። ሌላው በእያለንበት ትስስር መፍጠር አደረጃጀትን መፍጠር የሚለው ነው። እንግዲህ ይሄ ለቤተክርስቲያንም ለሀገርም የሚጠቅም መልኩ ይሄን ማድረግ ያስፈልጋል። የተለያዩ አደረጃጀቶችን በተለያየ አቅጣጫ ያለን በሀገር ቤትም በውጭም ለምሳሌ ማህበራዊ አደረጃጀት ሊሆን ይችላል። የተለያዩ ማህበራዊ አቋማትን መፍጠር እንችላለን። ሙያው አደረጃጀት በሙያ ማደራጀት እንችላለን። የሲቪክ ማህበራትን ለመብት የሚታገሉ ማህበራትን ማደራጀት ይቻላል። እና ለምሳሌ አሁን በአንዳንድ አካባቢዎች አሁን የዚህ የአሜሪካ ካናዳ ህብረት የመዋተዋሉ ምናምን እንደምንላው ነገር ለምሳሌ በስካንዲኔቪያ ደረጃ የሆነ የካናት ዲያቆናት ህብረት ይሆን ኦርቶዶክሳውያን ሴቶች በስካንዲኔቪያ ሊሆን ይችላል። ለምሳሌ የከፍተኛ ትምህርት ተቋማት መምህራን ማህበር ሊሆን ይችላል። በስካንዲኔቪያ የሆነ በጋራ ሆኖ የቢዝነስ ተቋም መክፈት ሊሆን ይችላል። እና የመሳሰሉትን የአደረጃጀት ዘርፎችን ብንስፈት ትስስር ግንኙነት ለማድረግ በጋራ ለቤተክርስቲያን ለመቆም ለቤተክርስቲያናችን የልዩ አስተዋጽኦ ለማበርከት ትልቅ ትርጉም ይኖራል ብዬ አስባለሁ። የመጨረሻው አምስተኛው በስርዓተ መንግስትና በማህበራዊ ጉዳዮች ንቁ ተሳታፊ ሆኖ መገኘት ያስፈልጋል ባይ ነኝ። እንግዲህ በኢትዮጵያ ሁኔታ ሀገርና ቤተክርስቲያንን ለያይቶ ማየት አይቻልም። በፍጹም አንዱ ያላንዱ ማየት አንችልም፣ መለየት አንችልም። ያው ሁሉ ጊዜ እንደሚባለው ሀገርና ቤተክርስቲያን በነፍስና በስጋ ውህደት ተምሳሌት የሚገለጹ ናቸው። ያው ኢትዮጵያ ስጋችን፣ ቤተክርስቲያን ነፍሳችን እንደሚኖር አንዱ ያላንዱ መቆም እንደማይችል ያው ይታወቃልና በዚህ ዘርፍ በሀገራዊ ጉዳዩ መሳተፍ በስርዓተ መንግስት ጉዳዮችም ጠንክሮ መታገል አስፈላጊ ይሆናል። ግንዛቤ መራቅ አያስፈልግም። አሁን እኛ ብዙዎቻችን ዳር ፖለቲካና ኮረንቲ በሩቁ ነው በማለት ፖለቲካን በመጸየፍ ቀሲስ መላከ ሄዶ ቀሲስ ፍሬም ሸት የሚለው ነገር አለ። ፖለቲካ ውስጥ አትግባ የምትባል ፖለቲካ አለች የሚለው አለና በልዩ ልዩ መንገድ ራሳችንን ከፖለቲካው ከስርዓተ መንግስቱ በማራቃችን አባቶቻችን ለረጅም ጊዜ ጠብቆ ያቆዩትን ያሻገሩትን ስርዓተ መንግስት እና ሀገር ለሌሎቹ ዝም ብለን አሳልፈን በመስጠታችን አሁን ሌሎቹን ደጅ እንድንጠናና ችግር ውስጥ እንድንወልቅ ምክንያት ሆኗል ብዬ አስባለሁ። ከዚህ አንፃር ይሄ ትልቅ ክፍተታችን ነው። ብዙ ውይይት የሚጠይቅ ጉዳይ ነው። ነገር ግን ራሳችን በዚህ ደረጃ ማየት መዳሰስ ያስፈልገናል። ሀገራዊ ጉዳዮችን በደንብ መከታተል፣ ልጆቻችን ቤተሰቦቻችን እንዲያውቁ ስለ ሀገራቸው ጉዳይ ባይተዋር እንዳይሆኑ ስለ ሀገር ጉዳይ መከታተል ስለ ቤተክርስቲያን ፋይዳ እንዳለው እንዲያውቁ ልጆቻችን በእያለንበት ሀገር በእያሉበት በስርዓተ ነገ ከነገ ወዲያ የሀገር መሪዎች እንዲሆኑ የማስተማር ትልቅ የፖለቲካ ስልጣን ይዘው ለቤተክርስቲያንም አስተዋጽኦ የሚያበረክቱን እድል ለመፍጠር ማነቃቃት አቅጣጫ ማሳየት ተገቢ መሆኑን እንደው ለመጠቆም ያስፈልጋል። ይሄ በቀላል የሚታይ ነገር አይደለም። እንግዲህ የሰዓት የለኝም። ከዚህ ነገር አንፃር ራሳችንን ብናዘጋጅ ለቤተክርስቲያናችንም ለሀገራችንም የተሻሉ ዜጎች የተሻሉ ሰዎች ሆነን መገኘት እንችላለን የሚል እምነት አለኝ። አመሰግናለሁ። ኢትዮቱምቢ የምትባል ዩቲዩብ ቻናል አለች። እሷ ወደ ሳተላይት ቴሌቪዥን እናሻግራት ሂደት ላይ ስላለን ሁላችንም እንደየአቅማችን ከ5 ዩሮ ጀምረን በወር እስከ 30 ዩሮ እንደየአቅማችን በመተባበር ሳተላይት ቴሌቪዥን ላይ ወጣ ህዝበ ክርስቲያኑ ላይ ሄዳ በየቤቱ ባለው ቴሌቪዥን እውቀትን ብርሃንን ሰጣ፣ ቤተክርስቲያን ፈተናዋን በቶሎ መፍትሄ ሰጣ፣ ወደ ቀደመው የአባቶቻችን ክብር እንድንሄድ
ساتلايت تلفزيون ያስፈልጋል ይሄም ያስፈልገበት ምክንያት ምንድን ነው ዩቲዩብ ቻናሎች በተደጋጋሚ ጊዜ ከፍተን እየተዘጋብን ስላስቸገረ ነው ዘግዩ ማን እንደሆነ እናውቃለን እና እንግዲህ ጥይቱንም ብሩንም ከያዘው አካል ጋር በእንደዚህ አይነት መልኩ መታገል አዋጭ ስላልሆነ እንደነስር ወደ ላይ ከፍ ብሎ በሮ ከመታፈንና ከመዘጋት ለመትረፍ ሳተላይት ቴሌቪዥን ውስጥ መሄድ አለብን እና እዛ ለመሄድ ሁላችንም ገቢ የለንም በእውቀታችን በሙያችን እንድንሳተፍ ለጥፈናል ሊንክ እሱን እንድትሞሉት የቃል ኪዳን ቤተሰብ የቤተሰብ ቃል ኪዳን የሚዲያ ቤተሰብ ቃል ኪዳን እንድትሞሉት በአክብሮት እንጠይቃለን። ኢትዮቲምቢ ሚዲያን ሰብስክራይብ እንድታደርጉ ኢትዮጵያ ተጠይቅ የሚለውን በአውሮፓ ደረጃ የክርስቲያናችንን ጉዳይ ያነሳን መፍትሄውንም ችግሩንም እንጓይበት ስለሆነ ሁለቱንም ሰብስክራይብ አድርጋችሁ ለወዳጅ ለዘመድም ሰብስክራይብ እንዲያደርጉ ብታደርጉ ጥሩ ነው። ሰብስክራይብ በማድረግ የሚገባንን አስተዋጽኦ ማድረግ ኪሳራ የለውም መንከፍለው ነገር የለም። ላልሆነ ጣቢያ ሰብስክራይብ ከምናደርግ ለክርስቲያን ጉዳይ ሰብስክራይብ አድርገን ሌሎችን እንዲሳተፉ ብናደርግ ጥሩ ነው። ወደ ሶስተኛው እና መጨረሻው ተናጋሪ ከዛ በኋላ ለታዳሚዎች የጥያቄ ጊዜ እንሰጥና ዛሬ ረጅም ጊዜ እንወያያለን ማለት ነው። እስካሁን ድረስ የጥያቄ ጊዜዎችን በተጣበበ መርሃ ግብር እየመጡ ሳናስተናግድ ስለቆየን ቀጥታ ወደ ሶስተኛው ተናጋሪ ሄዳለሁ። አሁን የሚያቀርቡልን መምህር ፋንታውን ዋቄ ናቸው። እንግዲህ እሳቸው ሁላችንም እናውቃለን ማስተዋወቅ አይጠበቅብኝም ግን አንድ ነገር ተናግሬ እሱንም ከግምት ውስጥ አስገብተው ንግግራቸው ላይ እንዲያካትቱት ከተቻለ ሐሳብ መስጠት ፈልጋለሁ። እንግዲህ ሀገራችንንም የሚመሩት ቤተ መንግስቱ ማለት ነው ቤተ ክርስቲያኒቱንም የሚመሩ ቤተ ክህነቱን ከቤተሰብ በትዳር ከመጡ ከአባት ከእናት ከሚፈጠር ፍጥረት ወይም ውልደት የዘር ሐረግ የሚመነጩ ናቸው ሁለቱም። በሁለቱም በኩል በጎ ሰዎች ከሄዱ አገርም በሰላም ትመራለች ቤተክርስቲያንም በመልካም ትመራለች። እንዳለመታደል ሆኖ በሁለቱም በኩል የከፋ በጣም ሲሰሙት የሚያንገፈግፍ ፈተና ነው ያለው በሁለቱም። እንደው በቤተ መንግስቱ እንኳን ብንሄድ በባለፈው የማይገባ ጦርነት ተከስቶ በትግራይ ክልል ሙሉ በሙሉ በአማራ ክልል በከፊል በአፋር በከፊል ህዝበ ክርስቲያኑ ሙስሊሙ ሁሉም ኢትዮጵያውያን ሲቪሊያኑ ወታደሩም በዛም በዚህ ተጋደለና ቢያንስ ሁሉም በሚያምነው ከ1.2 ሚሊዮን ያላነሰ ኢትዮጵያዊ ህይወቱን አጣ። በመሪዎች ግትርና የይዋጣልን ፉክክር ተመሪው ወታደርም ሆነ ሚሊሻ ምዕመናንም ህዝበ ክርስቲያኑም ሙስሊሙም ፕሮቴስታንቱ ካቶሊኩም ሁሉም ኢትዮጵያውያን ተጎዱ። በሰሜኑ ደግሞ የጦርነቱ አውድማ ስለነበረ ገዳማት ተጎዱ፣ አብያተ ክርስቲያናት ተጎዱ፣ መነኮሳት፣ ካህናት፣ ቀሳውስት፣ ዲያቆናት ተጎዱ። በአንጻሩ መስጊዶችም የሌሎች የቤተ እምነት እንትሮች የሌሎች ቤተ እምነቶችን ተጎድተዋል። ግን አመዛኙ ኦርቶዶክስ የበዛበት ስለሆነ ጦርነቱ የተካሄደበት የከፋ ጉዳት በሰሜኑ በአማራ ክልልም በአፋር በትግራይም ተከስቷል። 1.2 ሚሊዮን ህዝብ ካለቀ በኋላ ፕሮግራም አዘጋጅተው የሰላም ድርድር ብለው የጨፈሩና የዘፈኑ ሲሸላለሙ አየናቸው። ያ ከሆነ ወራት ሳይቆጠሩ አሁን ደግሞ አማራ ክልል ተብሎ ተፈረጀው። የአማራ ክልል ላይ ደግሞ ጦርነት ተጀምሯል። በተለያዩ ገዳማት ክርስቲያኖች ተገለዋል። አሁንም እየተገደሉ ነው። ስለዚህ አንድ ክርስቲያን እንደዚህ ካሉ ፈተናዎችና አልቂቶች ወይም በደሎች ሊያመልጥ የሚችለው እንደ አንድ ክርስቲያን ምን ማድረግ ሲኖርበት ነው? እንግዲህ 10 ክርስቲያን ካለ
አስሩን በግላቸው የሚሰሩትን ካወቁ ያስሮች በበጎ ሊመነዘር ይችላል ካላወቁ ደግሞ ወደ ጥፋት ይሄዳል። አይስላንድ የምትባል ሀገር አለች በአውሮፓ ትንሽ ሀገር ናት 341000 ሰው ነው የሚኖርባት። እንግዲህ በባለፈው ሰሜኑ ጦርነት ሶስት የአይስላንድ ሀገሮች ጠፍቷል ማለት ነው በጦርነቱ ሶስት አይስላንድ ሶስት ሀገሮች አጥፍተናል በጦርነት ማለት ነው። ጦርነቱን የሚመሩት ፖለቲከኞች ቢሆኑም የምንማገደው እኛ ስለሆነ ማለት ነው። ስለዚህ ይሄን ከግምት አስገብተው መምህር ፋንታውን በምን አይነት መልኩ ህይወታችንን ብንመራ፣ በምን አይነት መልኩ ክርስትናችንን ብንመራ፣ በምን አይነት መልኩ ህይወታችንን ብንመራ ለቤተ መንግስቱም ጋላቢ ለቤተ ክህነቱም እንደማይገባ እንዳያሾሩንና ለጥፋት እንዳይጠቀሙብን ምን አይነት መንገድ ምን አይነት መፍትሄ መጠቀም አለብን ብለው ያስባሉ። ያው በምዕመናን ተገብተው ይናገሩ ይየ ነው ካህናትም ያጠየቁ አውቄ ነው መነጋገሪያውን ለቅ ያለ መምህር ፋንታው ትላንትና ዶክተር ይርጋ ገላውና መላከ ኤዶም ቄስ ኤፍሬም ሸቴ በዚህ በአደባባይ ሚዲያ ላይ ውይይት አድርጓል። ያ ውይይት ሰው ሁሉ ቢሰማው ደስ ይለኛል። ከፊል ጥያቄ አሁን ያለውን ይመልሳል። በተለይ ኢትዮጵያዊው ኦርቶዶክሳዊ ዘመናዊ ትምህርት የቀሰመው ሰው እንዴት ለጥፋታችን አስተዋጽኦ ያደረገ ስለሚያሳይ ማለት ነው። እሱም በዛ ላይ እናያለን። እኔ በተቀደሰ ባህል እና ታሪክ ውስጥ ቆመን ዘመን የተቀየረብን ምዕመናንና እረኞች ዘመኑ የተቀየረብን ቆመን የቀረን ክፉን ዘመን ደግሞ እንደ መልካም የተቀበሉት የጥቃት ዓላማ ያደረጉን ይመስለኛል። እኛ በተቀደሰው ባህልና ትውፊት አስተሳሰብ ውስጥ ነው የቆምነው። አገልጋዩም ተገልጋዩም በዛ ቅድመ ምንድን ነው የሚባለው ኤክስፔክቴሽን ቅድመ ግምት እንጠብቀው ነገር ሁሉ ከእረኞችም ከቤተ መንግስትም ያንኑ የድሮ ነው። ነገር ግን አካባቢያችን ደግሞ የእኛን አስተሳሰብና አእምሮ የሚቀይረው ነው። አገልግሎቱ ግን ቆሞ ቀርቷል። እኛ አካባቢያችን ሲቀየር በአካባቢ ተወስደናል። ይሄ ክፍተት የመጣ ይመስለኛል። የቀድሞ እንደምታውቁት መምህረ ንስሐው ተነሳዩ መግለ ምእመን አራሽ ነው። አሁን ወደ ከተማ ገባን፣ እንደገና የከተማ ሰው የገጠር መሪ ሆኖ ወደ ገጠር ገባ። የራሱን ጥፋት የራሱን ጥመት ይዞ የህዝብ አለቃ የህዝብ መሪ ሆነ። ለግብርናውም ለጤናውም ለትዳሩም ለሴትም ለመዳር እድሜም የሚወስነው ምን እንደምንበላ ምን እንደምንጠጣ እንዴት እንደምናጠባ እንዴት እንደምንተኛ ሁሉ የሚነግረን ከተማ ገብቶ ከረኛው ተነጥሎ በባህል ትምህርት አድጎ ይህ ኦርቶዶክሳዊ የሆነ ባህል ከለበሰዋል ተመልሶ ገጠሩን የሚመራ ባዕድ በስጋ በመወለድ ኢትዮጵያዊ ነው፣ በአስተሳሰብ በአይምሮ ባዕድ የሆነ ልክ እንደ ቀኝ ገዢ አይነት የተለቀቀ እረኛው ደግሞ ፈዞ ቀረ። ትምህርቱንም እውቀቱንም ዘመኑን የሚዋጅ ሳይሆን በተቀደሰ ባህልና ማህበረሰብ ውስጥ በሚጠቀምበት መንገድ ብቻ ነው እውቀቱን የሚጠቀመው እንጂ ለዘመኑ አድርጎ አልተጠቀመም። ስለዚህ የእኛ እውቀትና ጥበብ ቅኔውና ንግግሩ ድጓ ሁሉ ሊቃውንት ለሊቃውንት የሚነጋገሩበት እንጂ ሊቃውንት ለህዝባቸው የሚናገሩበት አይደለም። በዚህ የተነሳ የሚሰማቸው ጠፋ። አሁን እነሱ ጠፍተው ተገኙ። ራሳቸው ሊቅነቱን ለእንጀራ አድርገው ሊቅነቱን ለእረኝነት ማድረግ ሲተው እኛ የባሰ ጠፋ። አካባቢ ተቀየረ። ዞሮ ዞሮ ጥያቄው እያንዳንዳችን ምን እናደርግ፣ አሁን ኮምፕሌን ልናደርግ ሳይሆን ማለት ነው ምን እናደርግ የሚለውም ብመለስበት የመጀመሪያው ቄስስ ያሉት ነው። እንደ ክርስቲያን የነፍስ ጉዳይ ስለሆነ ክርስትና የሚናገሩት የሚያወሩት የሚያስተምሩት ሳይሆን የሚኖሩትም ጭምር ስለሆነ በጸሎት ምስጢራት በመሳተፍ ይህን ሁሉ የማድረግ የመጀመሪያ የእያንዳንዱ ሰው ግዴታ። ንስሐ ገብቶ ይህን ማድረግ ምን እንደምንሰራ ያሳየናል። የዓለምን ተንኮል ዓለምና እኛ ያለንን ልዩነት ይገልጥልናል።
ቄሲስ እውቀት ብሎ ባስቀመጡት አንጻር ማለት ነው በመንፈሳዊ እውቀት በኩል ማደግ አለብን የመጀመሪያው እሱ ነው ሁለተኛው ያንዳንዱ ሰው አንድ 10 ነጥብ ነው ያለኝ ሁለተኛው ያንዳንዱ ሰው ለዛ ነው ሮጣው የቀደመው ጊዜ መቀየሩን አውቆ ከላይ ወደ ታች መፍትሄ መጣበቅ ማቆም አለበት ነው ማቆም አለበት ፓጋን ሮም ወይንም ኢአማኒ ሮም ውስጥ የገቡ ሐዋርያት መምሰል አለበት እሱ ከግበ መድር ወደ ቆስጠንጢኖስ የማደግ መንገድ ያ ነው በእኛ ከአብርሃ ወስባ ወደ ህዝብ መውረድ እነሆ ውሃ ክርስቶስ እግዚአብሔር ልጅ መሆኑን አምናለሁ እንዳልጠመቅ የሚከለክለኝ ማን ነው የሚል ህዝብ በነበረበት ጊዜ ከላይ ወደ ታች ሁሉም ሰው ጌታን ለመቀበልና በፈቃዱ ለመኖር ዝግጁ በሆነበት ዘመን ነው ባህላችን ከላይ ወደ ታች በኢአማኒው ሮም ግን ሐዋርያቱ ሲሄዱ እምነትን የሚያሳድድ ክርስቲያኖቹን የሚገድልና የሚያጠፋ ሰላም ላክ ማያውቅ ህዝብ ነው ስለዚህ ነው ቦታም አፕ ነው ከሰሮ ወደ ላይ ስለዚህ አሁን እኛ ልክ በፓጋን በኢአማኒ አገር እንዳለ ዲዮግልጥያኖስ እንደሚመራ ከላይ ያሉትም እንደተበላሹ አውቀን እያንዳንዱ ሰው ለክርስትና ኃላፊነት ወስዶ በግሉ በግል ሲባል በግል የሚሰራ ብቻ አይደለም በግል ተነስተው ወደ ሁለተኛ ሰው ካልሄደ በግል የሚባል ነገር ስለሌለ ማለት በግሉ ይሄን አምኖ ሌላውን ሰው አሳምኖ በጋራ ከስር ወደ ላይ የመሄድ ስራ መስራትና እንደ ምስት ወይንም እንደ ጉንዳን ምስት ንጉስ አለው ቤት አለው ቤቱን የሚሰራው እያንዳንዱ ምስት በሚያስተዋጽኦ በሚያደርገው ነው ቤት የሚሰራው ይሄን ለማድረግ ዛፍ ቦርብሮ ዛፍ በመጥረቢያ ሳይቆርጥ በዛች በተሰጠችው የተፈጠረው ጥርስ ቆንጥሮ ነው የሚያመጣው ለምግቡ የሚበላውን ለመቆንጠር ጉልበት ይፈልጋል ለመሄድም ጉልበት ለዛ የሚበቃው ምግብ በልቶ ለክረምትም ለበጋም ለማጠራቀም ደግሞ ያመጣል ስለዚህ ያንደኑ ሰው ራሱን ተጠብቆ ለሌላው መኖርና ለጋራ ህልውና አስተዋጽኦ ለማድረግ መወሰን አለበት ይሄ እንደ ፕራክቲካል እንደሚሆን በሌላ ነጥብ እናያለን በኋላ ሶስተኛው በኢትዮጵያ የተከሰተው ፖለቲካና በክርስትና ስም ይሄ ኒሂሊዝም የምንለው ራስ ወዳድነት በስሙ ክርስትና ሆኖ ለራስ የሚኖሩ ሰዎች ቤተክርስቲያኒቷን ስለወረሩ ቤተመንግስቱንም ስለወረሩ ባህሉን ያሰጥ የቁማር የአይናውጣነት የማጭበርበር ባህል በሁሉም በቤተመንግስቱም በቤተክርስቲያኑም ስለተተከለ እያንዳንዱ ክርስቲያን ራሱን በንስሐ በሚስጥራት ከተጠበቀ በኋላና እንደ ጉንዳን መስራት አለብኝ ብሎ ከበየነ በኋላ ሶስተኛው ስራው የማይገባ ይሉኝታ ማቆም አለበት ምን ማለት ነው ሀገራችን ፖለቲካውን በመንፈሳዊ ስም የሚሰራው ነውር አይናውጣነትና የማጭበርበር ህይወት ስለሰፈነና ስለገነገነ ይሄንን ፊል ለፊት ካልተጋፈጡት እነቱን ካልተናገሩ ካልገለጡት በስተቀር ፈሪሃ እግዚአብሔር የሌላቸው ነውር የማያውቁ ለነሱ ቁማር ማታለል እድገት የሚመስላቸው አገልጋዮችና መሪዎች ስለተፈጠሩ ይሉኝታ ማቆም ነውረኞችን አለመታገስ ግፍ እንዲፈጽሙ አለመፍቀድ ስህተታቸው መግለጥና ብዙሃን እንዲተባበሩን ማድረግ ያ ግለሰብ በራሱ ያረግና ተባባሪ ያፈራል ያ ነው ኦርጋናይዜሽን የሚሆነው ያ ነው ስብስብ የሚሆነው ኃይል የሚሆነው ያ ነው ከግበ መድር ወደ ላይ የሚያወጣንና እያንዳንዱ ሰው ይህ ኃላፊነቴ ነው ነውርን አለመታገስ ነውረኛን መቅጣት እውነትን መናገር እውነትን በፍቅር መናገር ግዴታ ነው የክርስትና ስራዬ ነው ብሎ በመነሳት ይሄን ማድረግና ሌሎቹ ይሄ ጣባይ እንዲጋባባቸው ማድረግ ያለበለዚያ አይናውጣዎች እኛን ያሳፈሩ ያሸማቀቁ ሀገርና ቤተክርስቲያን ሲያጠፉ እነሆ 50 አመት አለፋቸው መልካም ሰዎች ደግሞ ትልቅ ሰው ነው አባት ነው ማሪ ነው ይሰናከላል እኔ እንዲህ ስለሆንኩ እንዲህ ይለኛል ይያልን ኦሬዲ ተሰናክሎ የሞተን ሰው ሁሉ ይሰናከላል ይላል አሁን ያልተሰናከለ ሰው የለም አሁን ለትንሳኤ መስራት ነው ሁሉም ወድቆ መነሳት ሳይሆን ወድቆ መንከባለል ላይ ነው ቀና ለማድረግ ነውርና ነውረኛነትን አዎ ነውርን አለመታገስ ነውረኛን አለመታገስ እና
ከወደቀበት እንዲነሳ ማርዳት ነው። ይሄ የያንዳንዱ ሰው ስነልቦናዊ ዳይመንሽንም አለው ስነልቦናዊ ዘርፍም አለው ይሄ። ስለዚህ ከዛ መውጣት አለ ከመቅለስለስ መውጣት አለ። አራተኛው አባቶችንና ምእመናንን በሚመለከት በቤተ ክርስቲያናችን የሰፈነው ክፉ ባህል ምእመናንን እንደ ግውዝ ነገር ያሉትን ብቻ እንዲያረግ እንጂ የጠየቀው መልስ እንዳይፈልግ ያንተ ሚና ይሄ ነው የወለድከውን ካመጣህና ጠምቅልሃለን ካመን ክንቀበላለን ከሄድክ የራስ ጉዳይ የሚል አይነት ባህል ስላለ ምእመናን እረኛ ያላቸው እየመሰላቸው ራሳቸውን እንዳይጎዱ ሃይማኖታቸውን ለማወቅ እንዲጥሩ እንድንጥር ያንዳንዱ ሰው እንጥረት እንዲያደርግ ለራሱና ለቤተሰቡ ስራዬ ብሎ ሌላውን ስራ እንደሚሰራው የሃይማኖቱን ጉዳይ እንዲሰራ የግድ ያስፈልጋል ማለት ነው። እና በቤተክርስቲያን ህግ መሰረት መብቱን በቤተክርስቲያን ውስጥ ኤክሰርሳይዝ ማድረግ አለበት። በቤተክርስቲያን ህግ መሰረት መሆን አለበት። መብት የሚበለው ምራባዊው የልቅነትና ስሜትን የመከተል ማለት ያለው አኖናው የሚፈቅድለትን ሁሉ በሚጮሁና በሚያጭበረብሩ ንግግር በሚስሩ ሰዎች በሚችሉ ሰዎች ራሱን ማታለል የለበትና ቀኖናውን አጥንቶ እሱን በግልና በጉድን መጠበቅ ማስጠበቅ ራሱን ጠብቆ ማስጠበቅ ግዴታው ለምን ነው? ካላስጠበቀ ቤተሰያንን ስለሚያጣት ለትውልድ የሚተላለፍ ነገር ይጠፋል። እኔ ብቻ ማለት አይቻልም ማስጠበቅም ግዴታ ስለሆነ ማለት መጠበቅ በግል መጠበቅና መታዘዝ አለ እንዲጠበቅ ማድረግ አለ። አምስተኛው እኛ በየቀኑ እንደምንጸልየው ሁሉ በየቀኑ ስንነሳ እንደምንጸልየው ለግል ጉዳያችን እንደምንጸልየው ለሀገራችን እንደምንጸልየው ለአባቶቻችን እንደምንጸልየው ሁሉ ይሄን እንደማንተ ሁሉ በየለቱ ይሄንን ቀስ በተወሰነ በሌላ መንገድ አንስተውታል። በየለቱ አጽራረ ቤተክርስቲያን እና አጽራረ ነባር ታሪክን ቅዱስ ትውፊትን የሚቃወሙ የሚጻረሩ እና የሚያጠለሹ አካላትን ለይቶ ሳይታገሱ በአቀመላሽ መስጠት ነው። በየቀኑ እንደ ጸሎት ነው የሰሙትን በቤተክርስቲያንና በክርስትና በእውነት ላይ የሚነገረው ነገር ሳይታገሱ በእውነት ላይ የሚነገረውን ነገር መታገስ ክርስቶስን በፊታችን ሲሰድቡ ዝም እንደማለት ነው ብሎ መውሰድ አለ ስራዬ ነው። ምክንያቱም ተደጋግሞ ሲነገር ባህል እውነት ትምርት ይሆንና እግዚአብሔርን የማያውቅ ፈሪያ እግዚአብሔር የሌለው ነውር የማያውቅ ወንድሙን የሚያርድ ቤተክርስቲያንን የሚያፈርስ ክህነትን በዘር የሚፈልግ ነውረኛ ይወለዳል። ይሄ በረጅም ጊዜ ዝምታ የመጣ የተጠራቀመ ስለሆነ ሐሰትን ልክ እንደ ጸሎት በየለቱ ያስተዋሱ ያጋጠመን ሐሰት ሁሉ በእውነት ለማሸነፍ ስራዬ ብሎ መስራት ይፈልጋል። ይሄንኑ ግን በሳምንት ወይ 15 ቀን ደግሞ በጋራ እየተወያዩ አው የለት የለት መልስ ለታርጌትድ ለሆነው ኢላማ ለተደረገውና ላወቅነው ለሰማነው ሐሰት ነው። በሳምንት ወይ 15 ቀን ደግሞ በቡድን እየሆኑ ከፍ ያለውን መከራከሪያ ማዘጋጀት ከአንድ ሰው ተነስቶ ወደ ቡድን የሚያድግ ነገር መሆን አለበት። ስድስተኛው መጀመሪያ ለቤተ ክርስቲያን ከዚያ ሰው ለሆነ ሁሉ ፍትህ እውነት እንዲያገኝ ጠበቃ መሆን ይሄ እያንዳንዱ ሰው ግዴታዬ ነው ብሎ ማሰብ አለበት። ይሄ ሃይማኖታችን አካል ነው። ተርቤ አብልታችሁኛል፣ ታርዤ አልብሳችሁኛል፣ ታስሬ ጠይቃችሁኛል፣ ታምሜ ጎብኝታችሁኛል ወይ ነው። ይሄ የሚፈጸመው በተግባር እያንዳንዳችን ስናረገው ነው። በክርስቲያን በቤተ ክርስቲያን ላይ ግፍ ሲሰራ፣ በቤተ ክርስቲያን ላይ ሐሰት ሲነገር፣ ክርስቲያን ሳይሆኑ ክህነትን ለሆዳቸው አድርገው ስለተካኑ ሰዎች ስናይ፣ ይህም በዝምታ ማለፍ በክርስቶስ ያስጠይቃል። በዚህ ምክንያት የተራቡ መንፈሳዊ ረሃብ የደረሰባቸው ቁሳዊ ረሃብ የስጋ ረሃብ የደረሰባቸው ሁሉ በእኛ ዝምታ የሚታሰሩ የሚሰደዱ ግፍ የሚደርስባቸው ሐሰት ትርክት የሚተረክባቸውና እርምጃ የሚወሰድባቸው ግድያ የሚፈጸምባቸው መፈናቀል የሚፈጸምባቸው መሸማቀል የሚፈጸምባቸው አገልጋዮች ከየቦታቸው የሚፈናቀሉ
ነውበት እና በቡድን ሌሎች አቀርባሪዎች የሚሰበሰቡበት የኛ ዝምታ ያመጣው ነው ብሎ መጀመሪያ ለቤተ ክርስቲያን ከዛ ሰው ለሆነ ሁሉ ግፍና መከራ እንዳይደርስበት ጥብቅና መቆም የክርስትና አንዱ ግዴታችን ነው ብሎ ይሄን ገንዘብ አድርጎ እለት እለት ይሄንን ኤክሰርሳይዝ ማድረግ ያስፈልጋል ብዬ አምናለሁ። ስምንተኛው የቤተ ክርስቲያን አጽራረ ቤተ ክርስቲያን እነማን እንደሆኑና በምን እንደሚገለጡ ራሳችንን ከሰው ሳንጠብቅ አጥንተን መረዳት አለብን። በንግግር የሚገለጥ፣ በኢኮኖሚ የሚገለጥ፣ በአካል ጉዳት የሚገለጥ፣ በፖሊሲና በህግ ስም የሚገለጥ፣ በርዕዮተ ዓለምና በታሪክ ትርክት የሚገለጥ የቤተ ክርስቲያን ጠላትነትና ጥቃት አለ። ይሄንን መረዳት አለበት ያንዳንዱ ሰው። ከማንም መጠበቅ የለበት መተርጎም አለበት። ይሄን ካወቀ በኋላ ለነዚህ አካላት ሐሳባቸውን እና በአካል ሲመጡ በአካል እነዚህ ሰዎች ለመከላከል ዝግጁ ሆናለት ያንዳንዱ ይያንዳንዱ። ይሄን ካላረገ ቤተክርስቲያን ተፋለች። ቤተክርስቲያን አጠፋም የሚባልበትን አውድ አዎ ቤተክርስቲያን ሰማይና ምድር የቅዱሳኑ የሰውራኑ የሰማዩና የምድሩ አንድነት ስለሆነ የክርስቶስ ነው ያጠፋም። አዎ እኛ ግን ስጋውያኑ በምድር ያለን እንደሚገባ ካልተጋደልን እንጠፋለን። የቅዱስ ዮሐንስ አፈወርቅ እኮ ሀገር ቱርክ ሆናለች። እነ ሲሪያን ተመልከቱ፣ እነ ግብጽን፣ እነ ሊቢያን፣ እነ ናይጄሪያን ሁሉ ተመልከቱ፣ እነ ቀድሞ ኑቢያን፣ ሱዳን፣ የኛ ኢትዮጵያ የነበረውን ፓርታም የለም ኢትዮጵያስ ቢሆን እነ ቤናዲር እነ መቃዲሾን ተመልከቱ። አሁን ይሄን ቃል ወስደው ነገ ዩቲዩብ ላይ ይሰራሉ ወሃቢያዎች መቃዲሾ ክርስቲያን ነበር አለ ይላሉ። እንዲህ አይነቱ ምናምንቴ ሁሉ ተከትሎ መልስ መስጠትና በማስረጃ ማስረዳት የቤተክርስቲያንን ጠላቶች አመጣጥ ማወቅና ለዛ ምላሽ መስጠት ቅድም ቀሲስ እንዳሉት በኢኮኖሚ በተለያየ ዘርፍ ማለት ነው። በመጨረሻ ዘመን ያመጣውን ቴክኖሎጂ መገናኛውን ለሚገባ ነገር መጠቀምና በቴክኖሎጂ ስም ደግሞ ጊዜ አባካኝ አይምሮ አጣቢ ፖርኖግራፊክ እና የጦርነት መልእክቶች ወደ ልጆቻችን ወደ ራሳችን እንዳይገቡ መትጋት የመጣውም ክፉ የሚመስለው ወደ መልካም የመለወጥ ጥረት ማድረግና ይሄን በተግባር መኖር በግል ካላረግነው በጋራ አናረገውምና እኔ እምለው ይሄን ብናረግ በእውነት ለቤተክርስቲያናችን አስተዋጽኦ እናረጋለን የሚል እምነት አለኝ። አባቶች ቀድመው ስለተናገሩ በዚሁ ባበቃ ይሻለኛል። እግዚአብሔር ይስጥ። የሚቀጥለው ሳምንት እግዚአብሔር ሰላም ያገናኘን የቤተክርስቲያናችንን ፈተና ያቀልልልን እርስ በርስ የሚያጋድለውን ጦርነትም እሱ በቸርነቱ ያቆምልን እኛም እንዲቆም ስራችንን እንስራ። እቡይ የሆኑ መሪዎችን በመለመን ብቻ ሳይሆን በማጋለጥም ማሸማቀቅ ያስፈልጋል። አንዳንዴ እንደው ሁሉንም ለፈጣሪ ሰጥቶ የሰውነት ስራን አሽከንጥሮ መጣል ጥሩ አይደለም። ስለዚህ በሰውነት የምንሰራውን በቤተሰብ በወዳጅ በአዝማድ መስራት ይኖርብናል። መረጃዎችን ማውጣትም ይኖርብናል። ተመክሮ የማይመለስንም ማጋለጥና መወገዝ መለየት ያስፈልገናል። በሁለቱም ዘርፍ በፖለቲካም በቤተክርስቲያን እንጂ ዝም ብሎ እየቆሰሉ እያስቆሰሉ መኖር ጥሩ አይደለም።